ሰላም ተራስተልን ውድ የሚዲያችን ተከታታዮች ሰላም ብለናችኋል። በሰሜን ሸዋ ዞን ውስጥ በሚገኙት ባጣዬ፣ በካራቆሬ፣ በሽዋሮቢት፣ በማጀቴ፣ በአንጾኪያ በንጹሃን ዜጎች ላይ ደረሰው ግፍ የተሞላበት ጭፍጭፋ በበርካታ አካባቢዎች ተቃውሞዎችን እየቀሰቀሰ ነው። ጥቃቱ ሰው እንደተለመደው ሰው ከመግደል ማሪዎችን ከመፈናቀል አልፎ ሙሉ በሙሉ ከተሞችን በእሳት እስከማጋየት የደረሰው ነው ታይቷል። በዚህ አይነት ዜጎች በተለይም የአማራ ክልል ተወላጆች ላይ እየደረሰ ያለው ያልተቋረጠ ጥቃት በርካቶችን ክፉኛ ንዴት ውስጥ የጣለ ሲሆን በዚህም ህዝባዊ የተቃውሞ እንቅስቃሴዎች እየተጀመሩ ናቸው። ባለፈው እሁድ የአዲስ አበባ ዩኒቨርሲቲ የአማራ ክልል ተወላጆች በዩኒቨርሲቲው ቅጥር ግቢ ድርጊቱን በማውገዝ ሰልፍ ከመውጣት ጀምሮ የምግብ አድማ እስከማድረግም የደረሱበት ሁኔታ ነበር። ይኸው የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ አድማ ዛሬም በተመሳሳይ ሁኔታ በመሰው ፕሮግራም ተደግሟል። በዛሬው ዕለት በደሴ ከተማ የተካሄደው ሰላማዊ ተቃውሞ በርካቶችን ያሳተፈ ሲሆን ህዝቡን በማንነቱ መገደሉን፣ መሰደዱን፣ መፈናቀሉንና የሚካሄድበትን ዘርን መሰረት ያደረገ ጥቃት እንዲቆምለት በብርቱ ጠይቋል። በደሴ ህዝብ በዚህ ሰላማዊ ድምጽን የማሰማት ተቃውሞም ፍትህ ለአማራ ህዝብ፣ ሞት ለገዳዮች በማለት ከሰሞኑ የተፈጠረውን አሰቃቂ ውድመት፣ የጅምላ ግድያና ዜጎችን በብሔር ማንነታቸው የማጥቃት ተግባር ክፉኛ አውግዟል። በ2008 በጎንደር ከተማ ህዝባዊ ጸረ ህወሓት ተቃውሞን በመምራት ግንባር ቀደም የነበረችው ንግሥት ይርጋም በደሴ አደባባይ የተካሄደውን የተቃውሞ ሰልፍ ፊት ሆና በመምራት የተቃውሞ ድምጿን አሰምታለች። አሁን የተነሳው የአማራ ህዝብ ህዝባዊ ተቃውሞ በተለያዩ መንገዶችና አቅጣጫዎች የሚቀጥል መሆኑን አዝማሚያዎች ያሳያሉ። ድርጊቱን ፈጸመ የተባለው የኦነግ ሸኔ ኃይል እጅግ በትጥቅና በስልጣን ብሎም በአደረጃጀት እጅግ የተደራጀ በአካባቢው ከነበረው የመከላከያ አቅም በላይ ሆኖ ከተሞችን ለቀናት ተቆጣጥሮ እስከ ማጋየትም ማረሚያ ቤቶችን ሳይቀር ሰብሮ የህግ ታራሚዎችን እስከ ማስለቀቅ መድረሱ በርካቶችን በእጅጉ አስገርሟል። በአሁኑ ሰዓት የጥቃት ሰለባ የሆኑ ዜጎች ሞተዋል። ብዙዎችም አካባቢያቸውን ጥለው ተሰደዋል። ይህ ብቻ ሳይሆን ተርፈው ወደ ቀያቸው ቢመለሱ እንኳን ተመልሰው ሊያገኙት የሚችሉት ሀብት ንብረት የላቸውም። እንደ አጣዬ ያሉ ከተሞች በዚሁ ቡድን ቁጥጥር ስር ከዋሉ በኋላ ሙሉ በሙሉ በሚያስብል መልኩ ከተሞቹ በእሳት እንዲጋዩ ተደርጓል። መሰረተ ልማቶች ሳይቀር ሆነ ተብሎ የወደሙበት ሁኔታም ተፈጥሯል። እነዚህን ከተሞች መልሶ ለመገንባት ከመሞከርም አዲስ ከተማ መቆርቆር ወይንም መገንባት ይሻላል የሚያስብል ሁኔታ ተፈጥሯል። ነዋሪዎች ሀብት ንብረታቸውን አጥተዋል። ቤተሰቦቻቸውን በገዳዮች ተነጥቀዋል። ከዚህ በኋላ ህይወትን አንድ ብለው ከዜሮ እንዲጀምሩም ተዳርገዋል። እንደ ሀገር ይህ እጅግ ተስፋ አስቆራጭ የሆነ ጥቃት ሆኖ ታይቷል። የችግሩ ምንጭም በአማራ ክልል በኦሮሞ ብሔረሰብ ዞን አስተዳደር የመሸገውና ኦነግ ሸኔ በሚባለው ቡድን መሆኑ እየተገለጸ ሲሆን ይህ ኃይል በዚህ ደረጃ ተቀናይቶ ሰሜን ሸዋን በተለይም አጣዬ፣ ካራቆሬና ሸዋሮቢትን በመጠነ ሰፊ የወረራ ቀለበት ውስጥ ሲያስገባ የመንግስት የጸጥታ ተቋማት ምን ይሰሩ ነበር የሚለው ጉዳይ በሰፊው እያነጋገርና እያወዛገበ ይገኛል። ይህ ኃይል በወሎ ውስጥ የሚገኘውን የኦሮሞ ብሔር ልዩ አስተዳደርን ሙሉ በሙሉ ተቆጣጥሮ የጥቃት መነሻውን እዚያው ዞን ውስጥ ካደረገ ውሎ አድሯል። በዚህ አካባቢ የሚንቀሳቀሰው የኦነግ ሸኔ ቡድን የታጠቀው የጦር መሳሪያ ሲታይ ወለጋ ላይ ካለው የኦነግ ሸኔ ትጥቅ ጋር ተመሳሳይነት ያለ ሆኖም ተገኝቷል። የወለጋ ኦነግ ሸኔ ከስናይፐር እስከ ብሬል ታጥቋል። በተመሳሳይ መልኩ የወሎ ኦነግ ሸኔም ያንኑ መሳይ ታጥቆ ተገኝቷል። ወለጋና ወሎ በምን ያህል መቶ ኪሎ ሜትሮች እንደሚለያዩ ማንም ሊገምተው የሚችለው ሀቅ ነው። ነገር ግን እነዚህ በብዙ ኪሎ ሜትሮች የተራራቁ ሁለት ተመሳሳይ ኃይሎች ግን ወታደራዊ ዩኒፎርማቸውና የመሳሪያ ትጥቃቸው አንድ አይነት ሆኖ ሲታይ ጠርጥር ይህ ነገር ምንጩ ከአንድ ቦታ ነው የሚያሰኝ ሆኖ ተገኝቷል። ብዙዎች የችግሩ ምንጭ ይኸው ልዩ ዞን ከሆነ ዞኑን አፍርሶ ከሌሎች ዞኖች ጋር አደባልቆ መቀላቀልም ይገባል ሲሉ ተደምጠዋል። የለም፣ ይሄኛው አካሄድ ችግር ያመጣል። ባይሆን ለዞኑ የጸጥታ ኃይል ከሁሉም የአማራ ክልል ዞኖች በተለያየ ሁኔታ ልዩ ትኩረት በመስጠት ቀስ በቀስ በውስጡ ያሉትን የኦነግ ኃይሎች መመንጠር ነው የሚሉም አልጠፉም። የአማራ ምሁራን መማክርት ጉባኤ ከዚሁ ጋር በተያያዘ ባወጣው መግለጫ እንዳውም የአማራ ክልልን ህገ መንግስት በማሻሻል በአንዳንድ የክልል ዞኖች አደረጃጀት ላይ ለውጦች እንዲያደርግ ጭምር የሚጠይቅ ሆኖ ነው የታየው። በምሁራኑ መማክርት ጉባኤ በዚህ መግለጫው ተደጋጋሚ የሚፈጸሙትን የዘር ማጥፋትና የሽብር ተግባራትን በዘላቂነት ለማስቆም የክልሉን ህገ መንግስት ማሻሻል ጨምሮም ተገቢ ነው፣ የሆነ ሆኖ ስርዓታዊና መዋቅራዊ ማስተካከያዎች ማድረግ ይገባል ሲልም ነው ያሳሰበው። መማክርቱ በዚህ መግለጫው እየተፈጸሙ ያሉ ተከታታይና የተቀናጁ ጥቃቶችን አማራን የማጥፋት
አማራን የማዋከብና ሰላሙን የመንሳት የክልሉን መንግስትም በተለያዩ አቅጣጫዎች የመወጠርና የማፍረስ የክልሉን ልዩ ኃይል የማዳከም ሴራዎች አካል መሆናቸውን አመልክቷል። ለአመታት ሲካሄዱ ቆይተው ዛሬም ድረስ ያልተቋረጡ የዘር ማጥፋት ተግባሮች እየተፈጸሙ መሆኑን እየተመለከቱ አንዳንድ ወገኖች ጥቃቶቹን በትክክል ስማቸውን ከመጥራት ጀምሮ በግልጽ አለማወገዛቸው መማክርቱንና የአማራን ህዝብ በእጅጉ አሳዝኗቸዋል ሲል መማክርቱ ጨምሮ አግዟል። ህዝቡ በየጊዜው በተጠናና በተቀናጀ ሁኔታ እየተፈጸሙበት ያሉትን ጥቃቶች በንቃት በመከታተል በተደራጀ ሁኔታ ራሱን እንዲከላከልና ከጸጥታ አካላት ጎን እንዲቆም እንዲሁም ጉዳት የደረሰባቸውን ወገኖች በሚችለው ሁሉ እንዲያግዝ ጥሪ አቅርቧል። በዚሁ በአማራ ህዝብ ላይ ከደረሰው የተቀናጀ ጥቃት ጋር በተያያዘ የቁጣ መግለጫውን ያወጣው ደግሞ የአማራ ብሔራዊ ንቅናቄ ወይንም አብን ነው። አብን በትላንትናው ዕለት ህዝባችን ከመቼውም ጊዜ በላይ የተጋረጠበትን መንግስታዊ ሽብር በተደራጀ አግባብ እንዲከላከል ጥሪ እናቀርባለን በማለት በሰፊው ባወጣው መግለጫ ድርጊቱን ከማውገዝ ባለፈ የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ተጠያቂ አድርጓል። ድርጅታችን የአማራ ብሔራዊ ንቅናቄ አብን በአንድ በኩል በህዝባችን ላይ ለበርካታ 10 አመታት የቀጠለውን ህግና መዋቅር ሰራሽ የፖለቲካ ሽፍት በዘላቂነት ለመቅረፍ፣ በሌላ በኩል ህዝባችንንና ሀገራችንን ከተጋረጠባቸው የህልውና አደጋዎች ለመታደግ በሚደረገው አገራዊ የበጎ ኃይሎች ጥምረት አካል በመሆንና በትጋት በመስራት ላይ የሚገኝ መሆኑን በሐቅ የሚፈርድ ሁሉ የሚረዳው እውነታ ነው ያለው ይኸው መግለጫው፣ ምንም እንኳን ትጋታችን ለማንም ኃይል በመታያነት የቀረበ ባይሆንም እጅግ ፈታኝ በሆኑ ሁኔታዎች ውስጥ እንኳን ሆነን የተሻለ ነገ ሊመጣ ይችላል የሚል እሳቤን አንግበን እዚህ ደርሰናል ሲል መግለጫውን ከፍቶታል። ቀደም ሲል በተደጋጋሚ ለመንግስት እንዳሳሰብነው መሰረታዊ የሆኑ የለውጥ ሐሳቦች መሬት ላይ ለማስረገጥና የተሳሳተውን ትርክ ማደራጀት፣ የተዛነፈውን መዋቅራዊና ስርዓታዊ ማዕቀፍ በማስተካከል ህዝብን ለዘላቂ ሰላምና ስልጣና ለማብቃት የበኩላችንን ያላቋረጠ ጥረት ከማድረግ ጎን ለጎን በተለይ አገራችንና ማዕከላዊ ስርዓቱ እንዳይፈርሱ ለማድረግ በተደረጉ ጥረቶች ሁሉ አብንና የአማራ ህዝብ ከፍተኛ ሚና ተጫውቷል ሲልም አሁን ላሉት አማራን በማንነት የማጥቃት መሰረታዊ ችግሮች ለመቅረፍ የሄደበትን ርቀት አስረድቷል። ሆኖም ይላል አብን በዚሁ መግለጫው፣ የአሁኑ ጥቃት የጠቅላይ ሚኒስትሩና የመንግስታቸው ድጋፍ ያለበት የመንግስት መር ጥቃቶች በማለት ጭምር ነው ውግዘቱን ያሰማው። በመንግስታዊ ሽብሩን በማባባስ በመደገፍና ትዕዛዝ በመስጠት ጭምር የሚሳተፉት የሀገራችን ጠቅላይ ሚኒስትርና የሚመሩት የኦሮሞ ብልጽግና ክፍል መንግስታዊ መዋቅርንና የሀገር ሀብትን በመጠቀም የአማራን ህዝብ የማሸበር ተግባር አጠናክረው ቀጥለዋል። ህዝባችንን ለማሸበር የተከፈተው መጠነ ሰፊ የዘር ፍጅት በመንግስት መዋቅር በቀጥታ የሚደገፍና የሚመራ መሆኑን አብን ያምናል ሲልም ድርጊቱን በዚሁ መግለጫው በማውገዝ መንግስትን ተጠያቂ አድርጓል። ለዚህም ማስረጃ የናቸው ያላቸው ነጥቦች አብን በዚህ መግለጫው ዘርዝሯቸዋል። ለዚህም የሚከተሉትን ነጥቦች በጉልህ ማሳያነት ማቅረብ ይቻላል ይላል መግለጫው። አንደኛ፣ በአማራ ህዝብ ላይ የተቀናጀ የጅምላ ፍጅት ጥቃቶችን የከፈተው በተለምዶ ኦነግ ሸኔ ተብሎ በጠቅላይ ሚኒስትሩ የሚጠራው አካል ከመነሻው ከነጥጥቁ ወደ አገር ቤት እንዲገባ የተደረገው በአሻጥር ነው ሲልም መረጃ ነው ያለውን አንድ ነጥብ አስቀምጧል። ቀጠል አድርጎም አብን ሁለተኛ፣ ከዚህ ቀደም ጠቅላይ ሚኒስትሩ ጭምር እንደገለጹት ከተጠቀሰው ድርጅት ጋር የነበራቸው መረጃን የመለዋወጥ ድብቅ ግንኙነት የሚታወቅ በመሆኑ ከልጅነት እስከ እውቀት አጋር የሆናቸውን ድርጅት አሁን በልዩ ስልት የማደራጀት የመደገፍና የመንከባከብ ሚናቸውን እየተጫወቱ እንደሆነ ንቅናቄያችን በጽኑ ያምናል በማለትም በዚሁ የኦነግ ሸኔ ሀገራዊ እንቅስቃሴና መጠነ ሰፊ የአማራ ህዝብ ላይ ጥቃት ዙሪያ ጠቅላይ ሚኒስትሩን ተጠያቂ አድርጓል። ጠቅላይ ሚኒስትሩ በአጣዬና በአካባቢው ይህ ችግር ከተቀሰቀሰበት ዕለት ጀምሮ በዚሁ ዙሪያ አንዳች ያሉት ነገር የለም። ከዚህ ይልቅ እሳቸው ባለፉት 3 ቀናት የሀገሪቱ የተወሰነ ክፍል እየታመሰ በነበረበት ወቅት ስለ ህንፃ ምረቃና መሰል ጉዳዮች በማህበራዊ ሚዲያዎች ላይ ሲለቁ መታየታቸው በርካቶችን በእጅጉ ሲያበሳጭም ታይቷል። በዛሬ ዕለት ከትግራይ ክልል ወቅታዊ ችግር ጋር ያለውን ሁኔታ በተመለከተ ሀሳባቸውን በፌስቡክ ገጻቸው ከማስፈራቸው ውጪ በአጣዬና አካባቢው ከባድ ጥፋት ዙሪያ ያሉት አንዳች ነገር የለም። የትግራይን ጉዳይ በተመለከተ ግን የትግራይ ክልልን መልሶ የመገንባት ስራ የበርካታ አካላትን በተለይም የክልሉ ተወላጆችን ተሳትፎ ይሻል። ዛሬ ጠዋት በአዲስ አበባ ከሚኖሩ የትግራይ ተወላጅ የንግድ ተቋማት ባለቤቶችና ምሁራን ጋር ተገናኝቼ በወቅታዊ ጉዳዮችና በትግራይ ክልል ሁኔታ ላይ ውይይት አድርገናል ሲሉ ሀሳባቸውን አስፍረው ታይተዋል። ቸር ለሀገራችን እንዲገጥም እንመኛለን።